ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ እንግዲህ በመጀመሪያ ደረጃ ለቤት አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየኳችሁ ላይክ፣ ሼር፣ ኮመንት ማድረጋችሁን አትርሱ። በጣም ደስ ብሎኛል፣ እጅግ በጣም ማለት ነው። ምክንያቱም በጣም የምንወዳቸው የምናከብራቸው ውድ ወንድማችን ናሂና እንዲሁም ውድ እህታችን ውቤ እንግዲህ ሰርጋቸውን ወይ ደግሞ የፎቶ ፕሮግራማቸውን እንግዲህ ሁላችንም አይተናል። እጅግ በጣም ደስ ይላል። እንግዲህ ወደ ትዳር ሲገባ ገና ወደ መግባቱ ላይ ናቸው እና ብዙም ዓመት አብሮ ሰው ስለኖረ በትዳር ብዙም ዓመት አብሮ ስለቆዩ ደስተኛ ይሆናሉ ወይ ደግሞ ምንም አይነት ቻሌንጅ የለም ማለት አይቻልም እና በትዳር ውስጥ ሁሌም ቻሌንጅ ስላለ ያን አልፎ ለትልቅ እንድደርሱ የልጅ ልጅን እንዲያዩ መልካም ምኞቴን ከልብ እመኝላችኋለሁ። ቀሪ ዘመናችሁ እንግዲህ የተባረከ ደስተኛ ሆናችሁ የምትኖሩበት መልካም ዓመት ትዳር ይሆንላችሁ። እና ውድ ጓደኞቼ ከእነሱ ጋር ማያይዤ እንግዲህ ንኦል ለምን ጠፋ እንዴ? በስነ ስርዓት በውስጥ በቴሌግራም እየመጣችሁ ተፋታችሁ እንዴ ከልጅሽ አባት ጋር? ብዙ ነገር ነው እኛ ሰዎች የምንለው። እና እንዲሁም ደግሞ ስለ እማማ ጨቤ ራሱ ብናወራ ትዳር ላይ ትላንት ዛሬ ቲጂ እያወራች ነበረ እና ቲጂ ያለችውን ነገር እየሰማሁ ነበረ እና በጣም ጭቅጭቅ አለ፣ ጥላ አለ፣ ወዘተ። ግን ዞሮ ዞሮ መጨረሻ ላይ የሚሆነው ሁለቱም ለአንድ አላማ እና ለአንድ ነገር ነው። ላይክ ማለት በተዘዋዋሪ የሚሆን በቀጥታ አብሮ ስለምኖሩት ነገር ነው እና ትዳር ላይ እንትን ጥልም አይጠፋም፣ ቻሌንጅም አይጠፋም። ግን እነዚህ ነገሮች ደግሞ ለባለ ትዳሮች ሚዲያ ላይ ማምጣት ተገቢ ነው ብዬ አልመክርም። ላይ ከኔ ከንኦል ጋር በተጨቃጨፉ ቁጥር ከንኦል ጋር በተጣለው ቁጥር እንደዚህ ከእሱ ጋር እንደዚህ ሆንኩኝ ምናምን ምናምን አስፈላጊ አይደለም። ይሄ የኔ አስተሳሰብ ነው። በቃ ያን ስላችሁ እኔና እሱ ደስተኞች በሆንበት ሰዓት ብቻ መተን ለእናንተ እንደዚህ ነው አልጋ በአልጋ ነው ምናምን ማለት አለብን? የውስጥ ኑሯችንን ደብቀን ለቪዲዮ መተን እንተሻሽ ኦር ሌላ ሌላ ነገር እያልኩ አይደለም። ላይክ ቢያንስ ወጣቶች ነን፣ ትዳር ላይ እስካለን ድረስ ትላንትና ታላላቆቻችን የኖሩበት ወር ለምሳሌ እናቶቻችን እየተመቱ እንደዛ የኖሩበትን ዘመን እኛ ደግሞ አሻሽለን በመነጋገር በመመካከር በፍቅር ለመኖር ያው ከእግዚአብሔር ጋር ይሄን ነው ማሰብ ያለብን ብዬ ነው ማስበው። እንዲሁም ደግሞ በሰው ትዳር ውስጥ ገብተን ምናልባት የቅርብ ጓደኛ ሆነን እኔ ለምሳሌ ለቅርብ ጓደኛዬ የውስጤን አማክሪያት ከንኦል ጋር እኮ እንደዚህ እንደዚህ ነን እንደዚህ እንደዚህ ነን ብዬ ለነገርኩት ወጥቶ ውጭ ላይ ቪዲዮ መስራት ወጥቶ ውጭ ላይ ማውራት ለሌሎች ማዳረስ ተገቢ ነው ብዬ አላስብም። እና የቅርብ እየመሰላችሁ ምስጢርን የምታወጡ ልጆችም አላችሁ። እንዲሁም ደግሞ ባልና ሚስት እንግዲህ በየትኛውም አጋጣሚ አብሮ ሲኖሩ በጣም ብዙ ነገሮች ይመጣሉ፣ የሚፈታተሉ ነገሮች አይጠፉም። ይህን ደግሞ መቻል አለብን ብዬ ነው የማስበው። እኔ ብዙውን ጊዜ ሴቶች ላይ ነው ጫና ማድረገው እና ትዳር ብለን እስከገባንበት ድረስ ወይ ደግሞ ህይወት ብለን ልጅን ከወለድን በኋላ በሲስተም ማለት እየተወቀጥሽ እየተገረብሽ በጣም ተጽዕኖ እያደረብሽ ኑሪ እያልኩ አይደለም፣ ግን ባልሽን በፍቅር በቃ በጣም ቁጡ ተነጫናጭ ምናምን ቢሆን በፍቅር ማሸነፍ መቻል አለብሽ። ላይ በጣም ጥሩ ምስት ስትሆኚ እሱም ደግሞ ጥሩ ባል ይሆናል። ወዶ ሳይሆን ያንቺ ፍቅር ወይ ደግሞ ያንቺ ተግባር ይገዛዋል ማለት ነው። እና ይሄ ለእህቶቼ ነው መምከር የምፈልገው። በመቀጠል ደግሞ ብልጥ መሆን አለብሽ፣ በጣም በሲስተም መኖር አለብሽ። ለምሳሌ የወር ደመወዙን አምጥቶ ለአንቺ ሰጥተው ወር ሳይደርስ አለቀ ብለሽ እየየ ብትይ ምንም ማድረግ አይችልም። አንቺ የወር ደመወዙን ለወር ባይበቃም እንኳን አበቃቅተሽ የሆነ ነገር ችግር ቢመጣ እንኳን የልጅ መታመም አለ ወር ወዘተ ብዙ ነገሮች አሉና በዚህ ውስጥ መድረስ ያለብሽ አንቺ ሴቷ ነሽ ብዬ ስለማስብ ነው። ይሄ የኔ ምክር ነው። እና እንግዲህ ወደ እነ ናሂ ስመለስ እንግዲህ እነ ናሂ ያው ናሂ ስለ እውነት ለመናገር በአካል አግኝቼዋለሁ። በጣም መልካም ሰው ነው ሲበዛ ማለት ነው። እና
አንዳንዴ ነገሮች ሊሳኩ ስሉ ቻሌንጆች ይበዛሉ እና ናሂ እዚህ ለመድረስ ወይ ደግሞ ዛሬ ያለበት ቦታ ለመድረስ ብዙ ነገሮችን እንዳሳለፈ ሁላችንም እናውቃለን። እና ለዛ ነው እኔ ከልቤ መልካም ነገር የምመኝለት። እሷን ብትሆን ያው ውቤን ብትሆን እንግዲህ የስደት ከስደት የምንመጣ እህቶች ምን ያክል ፍቅርን እንፈልጋለን፣ ምን ያክል ንጹህ ሰው እንፈልጋለን፣ ምን ያክል መደሰት ይናፍቀናል። እንግዲህ ይሄ የሁላችንም ጥያቄ ነው እና እግዚአብሔር ብሎ ደግሞ በጣም መልካም ሰው እና ጥሩ ሰው ገጥሟታል። ስለዚህ እንግዲህ አብራችሁ ከኖራችሁ በኋላ የምን ሰርግ መደገስ ነው ምናምን የምትሉ ልጆች ማይቼ ነበረ። በቃ ያደረጉት ነገር ትክክል ነው። ቢያንስ ከጋብቻ በፊት አብሮ ኑሮ ተጠናንተው አሁን ደግሞ ወደ ጋብቻው ገብቷል መደገስ ነበረባችሁ ምናምን ምናምን ብዙ አትበሉ። ማለት እኔ ጋስ ምን አለ ማለት እኔ የኔ የሆነ የጎደለኝ ነገር አለ ወይ ብላችሁ ራሳችሁን በሆነ ነገር ጠይቁ። ብዙውን ጊዜ የሰዎችን ነው ቶሎ ብለን የምንጠቀመው እና ይሄ መሆን የለበትም። አስተያየት ከሆነ መልካም ነገር መመኘት ነው፣ መልካም ነገር ማሰብ ነው፣ መልካም ነገር ማድረግ ነው። ከቻልን ደግሞ በምክርም በተለያየ ነገሮችን ከሰዎች ጎን መቆም አለብን እንጂ ሰዎችን በተለያየ አጋጣሚ በተገኘ አጋጣሚ ያልተፈጠረውን ፈጥረን መሆንም የለበትም አንዳንዴ ማለት ነው። እና እንዲሁም ስለነ እማማ ጨቤ እንግዲህ ቅደም ብያቸው ነበረ እነሱ ተፋቱ የሚባል ቪዲዮ እስከ መጨረሻ ቁጭ ብዬ የሰማሁት ቤት ነበረ። መልሳችሁ ደግሞ ቀጠቀጣት መታት በጣም ብዙ ነገር ነው እና ዛሬ እሷ መታ እንደዚህ በፍቅር ሆኖ ሲኖሩ ማየት በጣም ደስ ይላል። እና አትሟርቱ። አንዳንዴ በጣም አብስታችሁ ስለ ሰው እንትን ስታወሩ ጥሩ አይመጣም እና የሆነ ቆጠብ አድርጉ። ቢያንስ ርዕስን እነሱ አድርጋችሁ ውስጥ ላይ ደግሞ መልካም ነገር ብትናገሩ ጥሩ ነው ባይነኝ፣ ያላያችሁትን ነገር ባትፈርዱ እና ውድና የተከበራችሁ ይቅርታ የቻናል ቤተሰቦች፣ የዛሬ ቪዲዮ ይሄን ይመስላል። ቪዲዮን ወዳችሁ ላይክ፣ ሸር ስለምታደርጉልኝ እጅግ በጣም አድርጌ አመሰግናለሁ። እንግዲህ በጣም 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 ይቅርታ፣ በጣም ብዙዎቻችሁ በዋትሳፕ በቴሌግራም ምናምን ጥያቄ ጠይቃችሁኝ መመለስ አልቻልኩት እንግዲህ ስላልተመቸኝ ነው። በጣም በጣም ይቅርታ። እንግዲህ ያው የምታውቁኝ አላችሁ እንዴት ሆኜ እንደምመልስላችሁ ሰዓትና ጊዜ ሳልመርጥ። አሁን ግን ትንሽ ካለሁበት አንጻር ነው እና ከዚሁ ጋር እያይዤ ደግሞ ንኦል እንግዲህ የጠፋበት ሌላ ምንም ምክንያት ኖሮት አይደለም፣ ስራ በዝቶበት ነው። አሁን በሰፊው ከእሱ ጋር እንመጣለን ብዬ አስባለሁ። ምክንያቱም ጊዜው ክረምት ስለሆነ ክረምት ስራ የግል ስራ በስተቀር ላይኖረው ይችላል ማለት ነው፣ የመስሪያ ቤት ስራ። ሰው ከእሱ ጋር እንመጣለን። ምክንያቱም የሂሳብ ሰራተኛ ስለሆነ ገና እዛ ላይ ውሎ እኔ እሱን ቪዲዮ የምንስራ ብዬ አላውቅም፣ እሱ ፍላጎት ከሌለው ማለት ነው። ኦልሬዲ ጀምሯል። ሰው ፍላጎት ካለ ይሰራል። ከመጀመሩ በፊት ነበር እንድጀምር የገፋፋሁት እና አሁን ግን በስራ ጫና ስላለ ነው። እኔም ደግሞ ተጨማሪ ያልሆንበትም ብዬ ዝም ብዬ እንግዲህ ብቻዬን እየሰራው ነው ማለት ነው። እናንተ የምትፈልጉት እንግዲህ የኔን ማደግ የኔን መለወጥ እስከሆነ ድረስ እኔም ሰራው እሱ ሰፖርት ማድረጋቸው ያለኝ። ለማንኛውም ከእሱ ጋር እንመጣለን። በጣም ሰላም ነን፣ እግዚአብሔር ይመስገን። ምንም አይነት ፍችም የለም፣ ምንም አይነት ጥልም የለም። ግን ቪዲዮ አልተሰራም ወይ ደግሞ አብረን ስላልመጣን እንደዛ እንዳታስቡ ለማለት እወዳለሁ። እወዳችኋለሁ። በያላችሁበት ሰላም ቆዩልኝ። መልካም ጊዜ፣ መልካም ቆይታ። ላይክ ሼር ማድረጋችሁን አትርሱ። እንግዲህ በያላችሁበት ሰላም ቆዩልኝ።